ሰላም ሰላም እንዴት ናችሁ ውድ ቻናላችን ተከታታዮች ሁሉ ሰላም ነው ጌች ነኝ ከኢትዮ ሲሲኤስ የዩቲዩብ ቻናል ፕሪሚየር ፕሮ ቀጣዩን ክፍል ይዤላችሁ መጥቻለሁ ዛሬ ምን አየው ደግሞ የፕሪሚየር ፕሮ ኢንተርፌሱን አሳያችኋለሁ ሙሉ አጠቃቀሙ እንዴት እንደሆነ ከዚህ በፊት ትንሽን ታላችሁ ቢያስባለሁ መጀመሪያ አበለቀቅነው ቪዲዮዎች ፕሪሚየር ፕሮ መጀመሪያ ጊዜ ስንከፍት እንደዚህ ነው የሚመጣልን እንደዚህ ሲመጣልን እዚህ ጋር አዲስ ፕሮጀክት መፍጠር አዲስ ፕሮጀክት ምንሰራ ከሆነ ኒው ፕሮጀክት ነው ምንለው ኦፕን ፕሮጀክት ምንል ከሆነ እዚህ ጋር ክሊክ በማድረግ ኮምፒውተራችን ውስጥ የተሰራ ፕሮጀክት ካለ ኦፕን እንላለን ማለት ነው ለምሳሌ እኔ ጋር የተሰራ ፕሮጀክት ላክሲስ እዚህ ጋር ለምሳሌ ይሄንን ክሊክ በማድረግ ይሄንን ኦፕን ስትሉ የተሰራ መጀመሪያ ዲዛይን የተደረገ ፕሮጀክት ነው ኦፕን የሚልላችሁ ማለት ነው እሺ እኛ አሁን አዲስ ፕሮጀክት እንደምንሰራ ኒው ፕሮጀክት እንላለን እዚህ ጋር እንደምትመለከቱት ወደ ታች ከዚህ በፊት የሰራዋቸው ፕሮጀክቶች አሉ የምትሰሩት ፕሮጀክቶች እዚህ ታች ላይ ነው የሚቀመጡት እዚህ ጋር ሴቭ ባረጋ እናንተ ሴቭ ባረጋችሁ ስም እዚህ ጋር ማውዛን ስትወስዱት የቱ ጋር ሴቭ እንዳደረጋችሁት ይሄው እዚህ ጋር ይናገራል ጌታ ባለው ቪዲዮ ውስጥ ፕሮጀክት ሚለው ውስጥ ነው ሴቭ ያደረከው አለኝ እዚህ ጋር ወደ ታች በስማቹ አለ እዚህ ጋር ደግሞ ከስንት ቀን በፊት ለምሳሌ እኔ ከ6 ቀን በፊት የሰራኋቸው ከ18 ቀን በፊት እነኚህ ቪዲዮዎች ቀናቸውን እዚህ ጋር አስቀምጦልኛል ክሊክ ስታረጉ ፕሮጀክቱ እናንተ የሰራችሁ ፕሮጀክት ይከፈትላችኋል ማለት ነው እኛ ለምሳሌ ዛሬ አዲስ ፕሮጀክት ነው ምናየው ኒው ፕሮጀክት እንላለን ማለት ነው ኒው ፕሮጀክት ስንል ቀጥታ እዚህ ጋር ይመጣል ይሄንን ሴቭ ቀደም ያሳየዋችሁት ማለት ነው ሴቭ መታረጉበትን ሪኔም አርጉ ነው የሚለው እኔ ፒአርኦ ልበለው ፕሪሚየር ብለው እዚህ ጋር የቱ ጋር ነው ሴቭ ማድረግ ብትፈልጉ ይላል ያስመረጣችኋል እዚህ ጋር ብራውዘር ሚለው ውስጥ በመንካት የምትፈልጉት ቦታ መምረጥ ይችላልላችሁ ማለት ነው እኔ እዚህ ጋር መረጥኩ ሴሌክት አልኩ እዚህ ጋር ሎኬሽን ነው ሴቭ መታረጉበትን ቦታ መረጣችሁ ማለት ነው ቀጥታ ጀነራል ጋር ስትመጡ ቪዲዮ ሪንደሪንግ ፕሌይባክ ይላል እዚህ ጋር GPU acceleration ኮምፒውተራችሁ ግራፊክስ ካርድ ካለው GPU acceleration ላይ ተመርጣላችሁ እዚህ ላይ መምረጥ መብታችሁ ነው ግን GPU acceleration ላይ ብታረጉ በጣም ቤስት ነው ብዙ ቪዲዮዎች 4K ቪዲዮዎችን የምትሰሩ ከሆነ በኋላ አሳያችኋለሁ ትላልቅ ቪዲዮዎችን የምትሰሩ ከሆነ ትላልቅ ዶክመንታሪዎችን ኤዲት መታረጉ ከሆነ ይሄ በጣም ወሳኝ ነው ይሄኛው ሊሰራው አይችልም በጣም ይከብደዋል ስለዚህ GPU acceleration ላይ እናረጋዋለን እዚህ ጋር ዲስፕሌይ ፎርማት ታይም ኮድ ነው ዲስፕሌይ ፎርማት ይሄኛው አውዲዮ ሳምፕል ነው እዚህ ጋር ካፕቸር ፎርማት HDV እናረጋለን ማለት ነው እዚህ ጋር ስትመጡ ይሄ እንደተጠበቀ ነው ማለት ነው እሺ ይሄንን ከጨረሳችሁ በኋላ ኦኬ ነው የምትሉት ፕሮጀክታችን ተከፈተ ማለት ነው እሺ ፕሮጀክታችን ተከፍቷል እዚህ ጋር ስትመለከቱት ፕሪሚየር ፕሮ ፕሮጀክት ከከፈታችሁ በኋላ ቀጥታ እንደዚህ ነው የሚመጣላችሁ ይሄንን እያንዳንዱን እናያለን ማለት ነው እያንዳንዱን እናያለን እዚህ ጋር import media to start የሚል አለ ይሄኛው project panel ይባላል ይሄን double click በማድረግ ከፋይላችሁ edit መታረጉበትን ቪዲዮ እዚህ ጋር መሰብሰብ ትችላላችሁ ማለት ነው edit መታረጉበትን ቪዲዮ ከዚህ ጋር import media ወደሚለው መሰብሰብ ትችላላችሁ ማለት ነው ኮምፒውተራችሁ ላይ በመሄድ የምትፈልጉትን ቪዲዮ እዚህ ጋር ማምጣት ትችላላችሁ ማለት ነው ይሄን የምትፈልጉ ከሆነ drag አርጋችሁ import ሁለተኛው መንገድ ነው ይሄ import የምናደርግበት መንገድ ሶስተኛው እዚ ፋይል ጋር በመምጣት import ሚል አለ control i ከኪቦርዳችን በመንካት import ማድረግ እንችላለን ማለት ነው import አደረግን ማለት ነው በሶስተኛው መንገድ import ማድረግ እንችላለን በቀላሉ እዚ ጋር project panel ላይ እዚ ጋር ያው እንደምትመለከቱት እዚ ጋር ይታያችኋል አይደል ፍሬም በፍሬም ነው የሚያስቀምጥላችሁ እናንተ ሪከርድ ባደረጋችሁበት የፍሬም ልክ ነው እዚህ ጋር የሚቀመጥላችሁ ፍሬም ያስቀምጣ 19.96 ስክሪን ሪከርደር ስለሆነ ነው እዚህ ጋር 19 እዚህ ጋር 23 ፍሬም ፐር ሰከንድ ያስቀምጣል ማለት ነው
እዚህ ጋር ስሙን መቀየር ብትፈልጉ እዚህ ጋር ክሊክ አርጋችሁ ይሄንን ያ ሼክ ይነበረ መጀመሪያም እሺ እንደዚህ ሪኔም ማድረግ ትችላላችሁ። ቪዲዮ 1 ያ ይሄው እዚህ ጋር እንደዚህ ሪከርድ ማድረግ ትችላላችሁ። እሺ ቪዲዮና አውዲዮ ለምሳሌ እንዳይዘበራረቅባችሁ ፎልደር ለመስራት እዚህ ጋር ነኝ ክሊክ በማድረግ ፎልደር እንሰራለን። እዚህ ጋር ክሊክ በራ ቢን የሚለውን ይሄንን ቪዲዮ አለን ቀጥታ ቪዲዮ ፎልደር ከሰራን በኋላ ይሄንን ምን እናረጋለን ሺፍት በመጫን ሁሉንም እዚህ ቪዲዮ ውስጥ ማስገባት ቪዲዮስ ገብቶልናል ማለት ነው። ከዛ እዚህ ጋር ወደ ታች ያደረጋችሁ ቪዲዮ በዚህ መልኩ አውዲዮ ከፈለጋችሁ አውዲዮ እዚህ ጋር አውዲዮ ማለት እንችላለን። አውዲዮ ብለን ክሊክ እናረጋለን። አውዲዮና ቪዲዮን በእንደዚህ መልኩ መለየት ስትፈልጉ እዚህ ጋር እንደዚህ ያደርጋችሁ ወይም ደብል ክሊክ በማድረግ ወደ ውስጥ መግባት ትችላላችሁ ማለት ነው። ይሄኛው ፕሮጀክት ፓናል ይባላል። እዚህ ጋር ኢፌክት አለ። ኢፌክት ማለት ቪዲዮአችን ላይ የምንጨምራቸው ከለር ዲኮሬሽን ሊሆን ይችላል ትራንዛክሽን ሊሆን ይችላል። እዚህ ጋር ያንዳንዱ ለምሳሌ እዚህ ጋር ፕሪሴት አውዲዮ ኢፌክት አለ አውዲዮ ትራንዚሽን ቪዲዮ ኢፌክት ቪዲዮ ትራንዚሽን ይዟል። ይሄኛው እዚህ ጋር አለላችሁ ማለት ነው። እዚህ ጋር ክሎዝ ማለት ከፈለጋችሁ ክሎዝ ትሉታላችሁ። እዚህ ጋር ያየ ነው ፕሮጀክት ባናል ኢፌክት አይተናል ማለት ነው። በቀጣይ እዚህ ጋር ምን አለ ሶርስ። ይሄ ሶርስ ማለት እዚህ ጋር ለምሳሌ ቪዲዮ ደብል ክሊክ ልበለው ደብል ክሊክ ስለው ቪዲዮ እዚህ ጋር መጣልኝ። ይሄ ማለት ቪዲዮውን ኤዲት ከማድረጌ በፊት ቆራርጬ ማስገባት በፈልግ ኦር ድምጹን ብቻ ወይም ምስሉን ብቻ ማስገባት ከፈለግ እዚህ ጋር ቀደም ብዬ ማየት እችላለሁ ማለት ነው። ምስሉን ብቻ ከፈለግኩ እዚህ ጋር ይዤ ድራግ አደርጋለሁ። እቺ የምስል ምልክት ናት። እዚህ ጋር ደግሞ አውዲዮ ያው ምስሉ ብቻ ገባልኝ ማለት ነው። አውዲዮን ከፈለግኩ ደግሞ እቺ የሳውንድ ምልክት እዚች ጋር ይሄው ከታች during audio only ይላል አውዲዮን ብቻ ይሄው ከታች እዚህ ጋር እንዲህ ማስገባት እችላለሁ ማለት ነው። አውዲዮ ገብቶልኛል። እሺ delete ልበለው እያየን እንዴ። እሺ ይሄኛው source ይባላል ማለት ነው። እዚህ ጋር ሶርስ ይባላል ቪዲዮን ኤዲት ምናደርግበት ቪዲዮን ከት ምናደርግበት ከምንፈልገውን ደቂቃ ከታርገን እዚህ ጋር እንደዚህ ከታርገን የምናስገባበት ይሆናል ማለት ነው። ከኪቦርዳችን ከፈለግን ፕሌይ በማለት ኢንፑት እና አውትፑት አይን በመንካት ከዛ ኦን በመንካት ይሄው እዚህ ጋር ሾርት ከት ያሳየናል ማለት ነው። ይሄ ሶርስ ይባላል። እሺ ቀጣይ ይሄኛው ፕሮግራም ይባላል። ፕሮግራም የሰራነውን ፕሮግራም እዚህ ጋር ነው የምናየው ማለት ነው። ሙሉ ለሙሉ እዚህ ጋር ነው የምናየው ምንሰራውን ፋይናል ፕሮግራማችን ኤዲት አድርገን የጨረስነውን ቪዲዮ ሊሆን ይችላል እዚህ ጋር እናያለን ማለት ነው። ይሄኛው ታይም ላይን ነው የሚባለው። ይሄ በጣም ኢምፖርታንት ነው። ታይም ላይን ቪዲዮ ለምሳሌ ከዚህ ላስገባ ቪዲዮንም ድምጹንም አስገባው ድራግ አድርጌ ድራግ ሳረግ በራሱ ፍሬም ሳይዝ ነው። አሁን ለምሳሌ እዚህ ጋር እንደምትመል 14.96 ነው። በ14.96 ነው ፍሬም ፐር ሰከንድ የሚሰራል። ይሄን ለማወቅ እዚህ ጋር ሲኩዌንስ ላይ ገብተን ሲኩዌንስ ሴቲንግ ላይ ስትገቡ ይኸው እዚህ ጋር በ19.96 ፍሬም ፐር ሰከንድ ነው የሚሰራልን። መቀየር ከፈለጋችሁ እዚህ ጋር የቪዲዮ ሲኩዌንስ እዚህ ጋር ያስቀምጥልናል ማለት ነው። በራሱ ሲኩዌንስ በቪዲዮ ሲኩዌንስ ነው ይሰራል። በቪዲዮ ሲኩዌንስ አልፈልግም ካለን እዚህ ጋር ሲኩዌንሱን መቀየር እንችላለን። 29.97 እኔ ሁሌ የምጠቀመው እሱ ነው። ሲኩዌንሱን ቀየርኩ ከዛ ኦኬ እንላለን። ልቀይርብ ነው እያለ ነው። እሺ ቀይረው አልኩት። ይሄው ቀይሮልኛል ማለት ነው። እሺ ሲኩዌንሱን እንደዚህ አድርገን መቀየር እንችላለን። እዚህ ጋር ደግሞ ስንመለከት እዚህ ጋር A1 A2 A3 ይላል። ከዚህ ከ መስመሯ በታች ያለችው አውዲዮ ነው። ይሄንን አውዲዮ ወደ ታች ስናረክ አውዲዮ ነው። ይሄ አውዲዮ የምናስቀምጥበት ፓርት ነው። እዚህ ጋር ደግሞ ቪዲዮ ነው። ይሄ ወደ ላይ ቪዲዮ ነው። ቪዲዮ በጨመረን ቁጥር ወደ ላይ መሄድ ይችላል
ማለት ነው። AV1 AV2 AV3 V3 የሚለው እንዳለ አውዲዮ ነው። ቪዲዮ ለምሳሌ እዚህ ጋር ይሄን ቪዲዮ መንካት አልፈልግም ካልኩ ሎክ አረጋዋለሁ። ይሄን ቪዲዮ በጭራሽ መንካት አልችልም ማለት ነው። አሁን ለምሳሌ ተላልቅ ቪዲዮዎችን ስንነክ ውስብስብ ያሉ ቪዲዮዎችን የተቆራረጡ ቪዲዮዎችን ስንሰራ ይሄኛው በጣም ይጠቅመናል። ሎክ እናደርጋለን። ሎክ ካላግነው ወደ ፈለግነው አቅጣጫ መቀያየር እንችላለን። እዚህ ጋር ሎክ ካልነው ግን ቪዲዮውን መንካት አንችልም ማለት ነው። እሺ ይሄን ቪዲዮ ማየት አልፈልግም ካልን እዚህ ጋር ማጥፋት እንችላለን። ድምጹን እዚህ ጋር መስማት አልፈልግም ሚውት ማድረግ እንችላለን። እዚህ ጋር ደግሞ ሪከርድ ማድረግ ያለ ጭማሪ ሪከርድ ብናደርግ እስቲ ያ ሪከርድ እያደረገ ነው ማለት ነው። ያው ሪከርዲንግ ቪዲዮ ሳውንዱን ሪከርድ እያደረገ ነው። ይሄው አሁን ሪከርድ ያደረኩት እዚህ ጋር መጥቷል። እንደምትመለከቱት እዚህ ጋር መጥቷል ማለት ነው። ይሄንን በጣም ረዘመ። በጣም ኤዲት ስናደርግ እንደዚህ ማርዘም እንችላለን። እናሳጥረው ያ እዚህ ጋር እንደዚህ ማሳጠር እንችላለን። ትንሽ እናስፋው። ይሄንን ዲሌት ልበለው። ሳውንድ እንደዚህ ሪከርድ ማድረግ እንችላለን ማለት ነው። ወደ ኋላ ነው የመለስኩት ኮንትሮል ዜድ። እሺ ይሄን ይመስላል። እና ሌላ እዚህ ጋር ቱልሶች አሉ። እነኚህ ቱልሶች እዚህ ጋር ክሊክ ማድረጊያ ነው። ይሄ ኖርማል ክሊክ የምንጠቀምበት ነው። እንደዚህ ለመንቀሳቀስ ይጠቅመናል ሁለቱንም። እሺ እዚህ ጋር ያለው ደግሞ ትራክ ሰሌክት ፎርዋርድ ቱልስ የሚለው ለምሳሌ እዚህ ጋር ይሄንን ቪዲዮ ብዙ ቪዲዮ ሲኖረን ቪዲዮ እንዳይንቀሳቀስብን ድራግ ለማድረግ ይሄንን ስንጠቀም ብዙ ቪዲዮዎች ቢኖሩ ተመራጭ ነው። እሺ አንድ ቪዲዮ ላምጣ። ይሄ እዚህ ጋር ያው ከዚህ በኋላ ያለውን ቪዲዮ ለምሳሌ ለማስጠጋት ብንፈልግ ይሄን ይዘን እንደዚህ ማስጠጋት እንችላለን። ለማንቀሳቀስ ይጠቅመናል ማለት ነው። እዚህ ጋር ቪዲዮ ለመቁረጥ ከት አድርገን ከዛ ሰሌክት አድርገን ይሄንን ወደ ፈለግን አቅጣጫ ማንቀሳቀስ እንችላለን። ቪዲዮ ለመቁረጥ ይጠቅመናል ማለት ነው። እዚህ ጋር ፒንቶልስ አለ። ይሄን ትላልቅ ስራዎችን ስንሰራ የምንጠቀምበት ነው ፒንሶልስ። እሱ ለአሁን አይጠቅመንም። እዚህ ጋር ሃንድ ቱልስ አለ። ከዛ እዚህ ጋር ታይፕ ቱልስ ሚላለ ታይፕ። እዚህ ጋር ታይፕ አድርገን መጻፍ እንችላለን። ይኸው የፈለግነውን ጽሑፍ መጻፍ እንችላለን ማለት ነው። እሺ እዚች ጋር ስነኚ የምትመለከቱት በጣም ኢምፖርታንት ናቸው፣ ትወዱታላችሁ። እነኚህን ድራግ ላርጋቸው ወደዚህ ይዣቸው። እሺ ይህም ብቻውን እዚህ ጋር ስለሸፈነልኝ ድራግ ላድርግ። እዚህ ጋር ለምሳሌ እንደዚህ ስፔስ ሲመጣባችሁ ምንድን ነው የምታደርጉት? ስፔሱን እዚህ ጋር ክሊክ በማድረግ ሪፕ ድሌት ስታደርጉ ወዲያው ይገጥማል ማለት ነው። እሺ እዚህ ጋር በጣም ኢምፖርታንት እችኛዋ ነገር ሼፕ ኢን ታይም ላይን፣ እሷን ክሊክ ስታደርጉ ለምሳሌ ቪዲዮ ወደዚህ ስታንቀሳቅሱ ቪዲዮ ዝም ብላችሁ ማንቀሳቀስ ትችላለ። እሺ ነክተነው እንየው። ስንነካው ይሄ ቪዲዮ ለምሳሌ አሁን ወደዚህኛው ቪዲዮ ጋር ስታስጠጉት ወዲያው አንድ ላይ ይሆናል ማለት ነው። ዙም አድርጌ ላሳያችሁ። ይሄው ከዚህ እዚህ ሴንተሩ ላይ አያልፍብንም ማለት ወዲያው እንትን ይላል። ወዲያው ሄዶ ይጣበቅልናል ማለት ነው። ለምሳሌ ይሄን ላምጣው። ተመልከቱት። ይሄው እዚች ጋር የሆነች ምልክት ይታያችኋል አይደል? እሷ ወዲያው ቪዲዮዋ ሄዳ ሴንተሩን ታገኝና ትጣበቃለች። ግን እሷን ክሊክ ካላረግናት ምንድን ነው የሚሆነው? ምንም አይሆንም። ይኸው ትቶቱ ላይ ያልፋል። ያ ስለዚህ ይሄ በጣም ወሳኝ ነው ማለት ነው። ይኸው ተጣበቀ ማለት ነው። ይህን ይመስላል። እዚህ ጋር የሰራችሁትን ቪዲዮ ፕሌይ ማድረግ ትችላላችሁ። ይኸው ያ እዚህ ጋር ዙም ማጥበብ ከፈለጋችሁ ይኸው እንደዚህ ማድረግ ትችላላችሁ። ይህንን የዙም አውዲዮ ቪዲዮ ዙም ማድረግ ነው። ይህም እንደዛው አውዲዮ ቪዲዮ ዙም የምናደርግበት ነው የምናይበት። እንደዚህ ብዙ ፋይሎች ሲኖሩን እንደዛ እናደርጋለን። እዚህ ጋር አርትራክ ለምሳሌ ያ
ምን ፈልገውን ትራክ እዚህ ጋር መጨመር እንችላለን። ለምሳሌ ካነሰብን እዚህ ጋር አሁን v4 ነው፣ አሁን v5 መጨመር ምንፈልግ አድ ትራክ እንላለን። እዚህ ጋር ኦኬ ስንል v5 ይጨምራል ማለት ነው። ወደ ላይ እየጨመርን እንሄዳለን። ቪዲዮ በጣም ብዙ ቪዲዮዎች ስንሰራ ወደ ላይ አውዲዮ እና ቪዲዮን መጨመር እንችላለን ማለት ነው። እሺ ይሄን ይመስላል ኢንተርፌሱን። እዚህ ጋር ፊልተር ሚላለ እዚህ ጋር ሮቴሽን ሳይዙ ነው 25 ነው እንግዲህ ሳይዙ ዋናው ይሄኛው ነው። እሺ ዙም ያደረግን እንደዚህ መስራት እንችላለን እስከ 400 ድረስ ፊልተር። እሺ እዚህ ጋር ጥራቱ እንግዲህ ፉል መሆን አለበት። 1 ኦቨር 2 ሲሆን ጥራቱ ይቀንሳል። ለምትም 1 ኦቨር 4 ስትሉም ጥራቱ ይቀንሳል ማለት ነው። ፉል እንለዋለን። እሺ እኛ በሚመች መልኩ አሁን ለምሳሌ ይሄ ወርክ ስፔስ ለእናንተ ላይመቻችሁ ይችላል፣ ምናልባት እኔ ሊመቸኝ ይችላል። እዚህ ጋር ለምሳሌ እነኝን ድራግ በማድረግ እዚህ ጋር እዚች ጥግ ላይ ብትሆን እዚህ ጋር ኢፌክቷን ደግሞ ክሊክ አድርገን እዚች ዳር ላይ ብናረጋት እንደዚህ ለምሳሌ ይሄን ደግሞ እዚህ ጋር ሴንተር ላይ ብናረጋው ወይም እዚች ጥግ ላይ እንደዚህ ማድረግ ትችላላችሁ። ይሄን ደግሞ እዚህ ጋር ክሊክ በማድረግ እዚህ ጋር ታይም ላይን ከፈለጋችሁ እዚህ ጋር ማምጣት ትችላላችሁ። ታይም ላይን አይደረግም ግን እሺ። ይሄኛው ወርክ ስፔስ ለእናንተ የሚመቻችሁ ከሆነ ለእናንተ በሚመቻችሁ መንገድ ይሄ ወርክ ስፔስ መስራት ከፈለጋችሁ እዚህ ጋር ዊንዶውስ በመሄድ ወርክ ስፔስ ሄዳችሁ ሴቭ ኒው ወርክ ስፔስ ትላላችሁ። ይሄን ወርክ ስፔስ እናንተ ከፈለጋችሁ ዩቲዩብ ቪዲዮ ሴቭ ማድረግ ከፈለጋችሁ እዚህ ጋር ኦኬ ትላላችሁ። እኔ ስለማልፈልገው ይሄ እሺ። ይሄን ሪሴት እናርገው። ለምሳሌ ወደ መጀመሪያው ቦታ ለመመለስ ከፈለጋችሁ እዚህ ጋር ሪሴት ሴቭ ሌአውት ትሉታላችሁ። ያው ሪሴት ስታደርጉ ወደ ቦታው ተመለሰ ማለት ነው። የራሳችሁ ወርክ ስፔስ እንደዚህ መፍጠር ትችላላችሁ ማለት ነው። እንግዲህ የፕሪሚየም ፕሮ ኢንተርፌስ ይሄን ይመስላል። የቀረ ነገር ካለ በቀጣይ ጊዜያቶች እያንዳንዱን እናያለን ማለት ነው። አብራችሁን ሁኑ፣ ሰብስክራይብ አድርጉ፣ ላይክ፣ ሐሳብ አስተያየት፣ ጥያቄ ካላችሁ ኮሜንት ላይ ሐሳብ አስተያየት ጥያቄ ማቅረብ ይቻላል። በቀጣይ እስከምንገናኝ መልካም ቀን መልካም ጊዜ ይሁንላችሁ። Bye-bye.